በጌታ በኢየሱስ ክርስቶስ ስም በዮሐንስ ራእይ መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ያነባለሁ። በሰርዴስ ላለው ቤተክርስቲያን መልአክ እንዲህ ብለ ጻፈ። ሰባቱን የእግዚአብሔር መናፍስትና ሰባቱን ከዋክብት በእጁ ያዘው እንዲህ ይላል። ስራህን አውቃለሁ፣ በስም ሕያው ነህ፣ ነገር ግን ሞተሃል። ስለዚህ ንቃ፣ ሊሞት የተቃረበውን የቀረውን ነገር አጽና። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትም። እንግዲህ የተቀበልከውንና የሰማኸውን አስታውስ፣ ታዘዘውም፣ ንስሐም ግባ። ባትነቃ ግን እንደ ሌባ እመጣብሃለሁ፣ በየትኛው ሰዓት እንደምመጣብህም አታውቅም። ነገር ግን ልብሳቸውን ያላሳደፉ ጥቂት ሰዎች በሰርዴስ ካንተ ጋር አሉ፣ እነርሱም ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ፣ ይህ የሚገባቸው ነውና። ድል የሚነሳም እንደ እነርሱ ነጭ ልብስ ይለብሳል፣ እኔም በአባቴና በመላእክቱ ፊት እመሰክርለታለሁ። ስሙንም ከሕይወት መጽሐፍ አልደመስስም። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ከፍ እናድርግ መጽሐፋችንን። እኔ የምለውን በል። እግዚአብሔር ሆይ አመሰግናሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በባለፈው ሳምንት ቲያትሮንን ቤተክርስቲያን የተጻፈውን ደብዳቤ ተመልክተናል። በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያና በማርሴል ቴሌቪዥን የዮሐንስ ራእይ መጽሐፍን ከኛ ጋር የምታጠኑ ቅዱሳን፣ የዮሐንስ ራእይ መጽሐፍ ጥናታችን ቀጥሎ በሶስተኛው ምዕራፍ በአንደኛው ቁጥር ላይ እንገኛለን። በሶስተኛው ምዕራፍ በአንደኛው ቁጥር የምንመለከተው ከጌታ ለሰርዴስ ቤተክርስቲያን የተጻፈውን ደብዳቤ ነው። ለቲያትሮም በተጻፈው ደብዳቤ በባለፈው ሳምንት የእግዚአብሔርን ሐሳብ በዚህ በዮሐንስ ራእይ መጽሐፍ ውስጥ ያለውን የጌታ ጸጋ በረዳን መጠን ለመመልከት ሞክረናል። ዛሬ ደግሞ የሰርዴስ ቤተክርስቲያን ብለን እንጽፋለን። ለሰባቱ አብያተ ክርስቲያናት የተጻፉት ሰባት ደብዳቤዎች የሚያመሳስላቸው ሰባት ነጥቦች እንዳሉ በየሳምንቱ ሰባቱን ደብዳቤዎች ማጥናት ከጀመርንበት ጊዜ ጀምሮ እየተነጋገርን ነው የምንገኘው። ሰባቱ ደብዳቤዎች ከሚመሳሰሉባቸው የመጀመሪያው ነጥብ ደብዳቤዎቹ መዳረሻ የሚያደርጉት የቤተ ክርስቲያኒቱን መጋቢ ነው። በመቀጠል ደግሞ የተናጋሪውን ታላቅነትና ክብር በመናገር ነው ደብዳቤዎቹ የሚጀምሩት። ልክ ለጴርጋሞን፣ ለኤፌሶን፣ ለቲያጥሮን እንደተጻፈው፣ ለሰርመኔስ እንደተጻፈው ደብዳቤ ለሰርዴስ የተጻፈውም ደብዳቤ የቤተ ክርስቲያኒቱን መጋቢ መዳረሻ በማድረግ ይጽፋል። በሰርዴስ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። ከዛ በመቀጠል የሚናገረው የተናጋሪውን ክብርና ታላቅነት ነው። ለሰርዴስ የተጻፈውን ይህን ደብዳቤ ማጥናት ከመጀመራችን በፊት እንደተለመደው ስለ ሰርዴስ ከተማ የተወሰነ ነገር እንመለከታለን። የሰርዴስ ከተማ ከቲያጥሮን በስተደቡብ 57 ኪሎ ሜትር ርቀት ላይ ትገኛለች። ይቺ ከተማ በአንድ ወቅት የሊዲያ ግዛት ዋና ከተማ በመሆን እንዳገለገለች የታሪክ መጽሐፎች ይናገራሉ። የሰርዴስ ከተማ በመጀመሪያ በፋርሶች፣ ከዛም በግሪኮች፣ በመጨረሻም በሮማውያን ቅኝ ግዛት ስር እንደቆየች ማየት ይቻላል። በተለይም ደግሞ በለምለም መሬት፣ በግብርና ምርት፣ እንደዚሁም በወርቅ ንግድ በጣም የበለጸገች ትልቅ ከተማ ነች። ከበለጸጉ ላይቀር፣ ሀብታም ከሆኑ ላይቀር እንደ ሰርዴስ የሚባልላት በጣም ቅምጥል ከተማ ነች የሰርዴስ ከተማ። እንደዚሁም ደግሞ የሱፍ ልብስ ኢንዱስትሪ መታወቂያዋ ነው። ለሰርዴስ አማኞች የተጻፈው ይህ ደብዳቤ ድነትን ከነጭ ልብስ ጋር አገናኝቶ የሚናገረው የሱፍ ልብስ ኢንዱስትሪ በዋነኛነት በከተማው ታዋቂ ከመሆኑ ጋር ተያይዞ ነው። የዘመናዊ ገንዘብ ለመጀመሪያ ጊዜ የታተመው በሰርዴስ ከተማ ነው፣ እኔና እናንተ የምንገበያይበት ማለት ነው። እቺ ከተማ የንግድ መስመር የሚያልፍባትም ከተማ ነች። ለምንድን ነው ይህን የምንመለከተው? ለምሳሌ ጴርጋሞን የሚለው የቃሉ ትርጉም ምንድን ነው ብለን ተነጋግረናል። ጋብቻ ማለት ነው። የምትጽፉ ሰዎች ሰርዴስ ማለት ቅሬታ ማለት ነው። የተረፈ ቅሬታ ማለት ነው የቃሉ ትርጉም። እና እቺ ከተማ አቋርጦ የሚያልፍ ትልቅ የንግድ መስመር ያለባት ከተማ ነች። ለምለም መሬት ያላት፣ እንደዚሁም ደግሞ በግብርና ምርት በጣም የምትታወቅ ከፍተኛ የሆነ የወርቅ ንግድ እንቅስቃሴ የሚገኝባት የበለጸገች ከተማ ነች የሰርዴስ ከተማ።
كذا من مكتة الدموي توصل نجر مايت كتشارل دجمو باندوكت بمريت مكتة كت مكنيات أفتين برج كتمانج يا روما وإباريوس كيسار بكفتني يا جنزب بكفتني يا وجي دجناي جنبات دجناي سرات كتمانج سلا سرديس كتما بتأم متجرم وبتن قد من دنو تبلو كتبالة حبتنا جنزب بكلالو يجني باتل بمبال متتوه كتمانج سواء بتامكو لمهون كفلجة جنزب ماجنت كفلجة بكلالو سرديس كتما بيهد حبتامي هونال بلو يلام نواريو تشوا دغمو በጣም ሚጣወቁት በስንፍናና በቅምጥል ህይወታቸው ነው ጻፉ በጣም ቅምጥሎች ናቸው ቄንጠኞች ናቸው በጣም በስንፍናና በቅምጥል ህይወት ሚጣወቁ ናቸው በቀላሉ ገንዘብ ይገኝባታል ሀብ ይገኝባታል በመባል ምትታወቅ ከተማ ነች እቺ ከተማ ከተማይቱ የተመሰረተችው በተራራ ላይ ነው በተራራ ላይ ከመመስረትም ባለፈ ጠንካራ ቅጥር የነበራት ከተማ ነችና ከነበራት ቅጥር የተነሳ በጣም ምትኩራራ በጣም ምትመካ ቅጥሬን አልፎ ማንንም አይነካኝም ብላ ምትል ከተማ ነች ካንዴም ሁለት ጊዜ በተገለጠ ሁኔታ በጠላት እጅ ወደቀችው ከዚ ኦቨር ኮንፊደንስ የተነሳ ነው ምክንያቱም በዛን ዘመን እንደምታቁት ቅጥር ያላቸው ከተሞች ተክላላ ቅጥር ያላቸው በቅጥሮቹ ላይ ደሞ ጉበኞች አሉ እቺ ከተማ ካላት የቅጥሯ ጥንካሬ የተነሳ ጉበኛ ያስፈልገኝም ብላ ምትተኛና በለሊት በሌባ ተደፈረችና የተያዘች ከተማ ነች ጥቃት የደረሰባት ከተማ ነችና በጣም ምትመካ ከተማ ነች የውድቀቷ ምክንያት እንደምታስታውሱት የፔርጋሞን ቤተክርስቲያን ኮምፕሮማይዝ ምታደርግ ቤተክርስቲያን ነች የሰርዴስ ቤተክርስቲያን ደግሞ ኦቨር ኮንፊደንስ አሚ ሆነች ቤተክርስቲያን ነች ጻፉ ኦቨር ኮንፊደንስ ከልክ ያለፈ በራስ መተማመን ያላት ቤተክርስቲያን ነች እዩላችሁ ከተማው ላይ የሚሰራው ስፒሪት ነው ቤተክርስቲያን ላይ የምትመለከቱት የምታዩት ምክንያት ለዛ ነው ያን ነገር ማንበብ ማጥናት የሚጠይቀው ካስታወሳችሁ ለቲያትሮን ቤተክርስቲያን ጌታ ራሱን ሲገልጥ ምን ብሎ ነው የገለጠው እንደ እሳት ነበልባል የሆኑ አይኖች ያሉት በእቶን የነጠረ የጋለና ስም ይመስል እግሮች ያሉት ብሎ ነው ራሱን የገለጠው ምክንያቱም ሰዎች የቲያትሮን ከተማ ነዋሪዎች በዋንኛነት መተዳደሪያቸው ምንድነው ብለናል የጅሙያ ነው ነሐስ አቅላጮች ናቸው ብረት አቅላጮች ናቸው የጦር መሳሪያ ሰራተኞች ናቸው እንደ ከተማ ሁኔታ ነው ጌታ ራሱን የሚገልጠውና ፔርጋሞን ጋር ስትመጡ ከሃጢያትና ከጣዖት ጋር ተጋብቷል ስለዚህ እነሱን ለመለየት በሁለት በኩል የተሳለ ስለታም ሰይፍ ያለው ሆኖ ተገልጧል ስለዚህ የዚችን ከተማ የሰርዴስን ከተማ አጠቃላይ ሁኔታ በትመለከቱ በጣም ለምለም መሬት ያላት በግብርና ምርት የታወቀች የወርቅ ንግድ ያለባት ነዋሪዎቿ በጣም ቅምጥሎች በስራ ላይ ደግሞ እስከዚህም የሆኑ ሰዎች ናቸው በጣም በእንደዚህ አይነት ሁኔታም የታወቁ ናቸው እንደዚሁም ደግሞ በቀላሉ ገንዘብ የሚገኝባት ከመሆኗ ጋር ተያይዞ እንደዚሁም ነዋሪዎቿ ደግሞ ለስራ ብዙም ተነሳሽነት የሌላቸው ስንፍና የሚያጠቃቸው ከመሆኑ ጋር ተያይዞ በከተማው ውስጥ የወደቀ ስነ ምግባር የነገሰበት ከቅንጦት ከሀብት በጣም ከበዛ ምቾት ለክዠሪ ህይወት ከመኖር የተነሳ የሞራል የወደቀ ስነ ምግባርን የሚለማመዱ ነዋሪዎች ያላት ከተማ ነችና በአጠቃላይ ሁኔታውን ስትመለከቱ ከቅጥሯ የተነሳ በጣም ምትመካ በጣም ምትኮራ እንደዚሁም ደግሞ በዋንኛነት አዳዲስና ዘመናዊ የሆነ የንግድ እንቅስቃሴን ምታከናውን ከተማ ነች የሰርዴስ ከተማ ነዚን በተወሰነ መልኩ ስለ ከተማዋ መነጋገር ከተቻለ በቀጣይነት ደግሞ ጌታ ስለ ራሱ የሰጠው መግለጫ ለሰርዴስ ቤተክርስቲያን የምንመለከት ይሆናል ክብር ለጌታ ይሁን አሚን ነው ጢባሪዮስ ቄሳር ከፍተኛ ወጪ አውጥቶ እንደገና የገነባት ከተማ እንደሆነች ነግራቸዋለሁ ይሄ ያንዳንዱ ከአንዱ ከሌላ ጋር ተዛማጅነት ያለው ተያያዥነት ያለው ጉዳይ ነው ሁለት መሰረታዊ ባህሪዎችን ከሰርዴስ ቤተክርስቲያን አንጻር መመልከት ይቻላል ይሄን ነገር ከመነጋገራችን በፊት የመጀመሪያው ከሰባቱ አብያተ ክርስቲያናት መካከል ከአሕዛብም ሆነ ከአይሁዶች መከራ ያልደረሰባት ቤተክርስቲያን ይጻፉ ምንም የደረሰባት መከራ የሌላት ቤተክርስቲያን ነች መከራ እንደደረሰባት የሚጠቅስ ስክሪፕቸር በዚህ በዮሐንስ ራእይ መጽሐፍ ውስጥ አትመለከቱም ብዙዎቹ መከራን ያስተናግዳሉ የመከራው ሶርስ ደግሞ ምንድነው አይሁዶችና አሕዛብ ናቸው እቺ ከተማ ላይ ግን ምንም አይነት መከራ የሌለባት ከአይሁድም ሆነ ከአሕዛብ መከራን ያላስተናገደች ቤተክርስቲያን ነች አንድ እሱ ነው ሁለተኛው በጣም ቤዚኩ ኢምፖርታንቱ ጉዳይ ምንድነው እቺ ቤተክርስቲያን ከሌሎቹ ሁሉ በስተት ትምርትና በሐጢያት ያልተወቀሰች ቤተክርስቲያን ነች በስተት ትምርትና በሐጢያት ከጣዖት ጋር በመጋባት ወይም በጣዖት አምልኮ ያልተነቀፈች ወቀሳ ያልደረሰባት ቤተክርስቲያን ነች ይሄ በጣም የሚገርመው ሁለት ባህሪዋ ነው
مكراي اللباتم بتليم دجمو كايودنا كازا مكراي اللباتم اندزيوم دجمو بس تتمرتنا بتاوت عملكو وين بهات ايات يالتنا كفجنا يالتو كسج بيتا كريستيانج اشي ترى قطر عند جيتا سل راسو يستو مقلجا لسرديس بيتا كريستيان جيتا بمن ملكونو راسو نيقلتو يميلون نقر سن ملكت سباتون يكزيابر منافستنا سباتون كواكبت بأجو يعزو انديه لان بلونو راسون جيتا يقلت أبت منجد سباتون يكزيابر منافستنا سباتون كواكبت يعزو انديه لان بمانتنو لمسالي ودوها لايدن كتملكتن بأفسون بيتا كريستيان جيتا راسون ديت قلت الله شو بيبال سباتون كواكبت بكأني جو يعزو بسبات يورك مكرزوش مكا كلمي ملال لسوالة لسر من اسمنا له لسر من اسم دقمو يتناقروا من دنو مجمع رونا مجرشا وموتو ينبرو هيا يهونو بلوالة كزاس كسر من اسم قتلو ماننا ايا ارقامونا ايا لا برقامون دي تقلتا بولت بكل سلطان سيفي اللي هونو تقلتا لتياترون دي تقلتا عينو تشون دسات نبالبالي هونو اقرو تشو باتوني نتره يقال ناسي ميمسلو يكزيابر لج اندي هلا اللالة አሁን እዚህ ጋር መተን ሰርዴስ ጋር سنመጣ ደግሞ ጌታ ራሱ ለዚህ ቤተክርስቲያን የገለጠው እንዴት ነው ከተባለ ሰባቱን የእግዚአብሔር መናፍስትና ሰባቱን ኮከብት በእጁ ያዘው እንዲህ ይላል ብሎ ነው እሺ ሰባቱ የእግዚአብሔር መናፍስት ሲል ፍጹም የሆነውን የመንፈስ ቅዱስ ጸጋ የሚያሳይ ነው ጻፉ ሰባቱ የእግዚአብሔር መናፍስት ብሎ ሲል ፍጹም የሆነውን የእግዚአብሔርን ጸጋ የሚያመለክት ነው መንፈስ ቅዱስ ይወቅሳል ይቀድሳል ያነጻል እንደምታቁት ያነጻል ከሌሎቹ ቤተክርስቲያኖች ሁሉ በመንፈሳዊ ድንዛዜና በግድለሽነት ውስጥ የተገኘችው ቤተክርስቲያን የሰርዴስ ቤተክርስቲያን ነች እቺ ቤተክርስቲያን አንዱ የምትታወቅበት መንገድ ምንድነው ስም አለ ነገር ግን ሞታል በሚለው በጣም ታዋቂ የሆነው የመጽሐፍ ቅዱሳችን ካሳብ ነው እና እቺ ቤተክርስቲያን እንዴት ነው ጌታ ያገኛ ሲባል በመንፈሳዊ ድንዛዜና በግዴለሽነት ውስጥ ነው ጌታ ያገኛት እንደነገርኳችሁ ከአዛብ መሆነካ ይሁድ የደረሰባት መከራ የለም አንደኛ ሁለተኛ በስተትምርትም ሆነ በኃጢያት ለምምድ አልተነቀፈችም ነገር ግን በመንፈሳዊ ድንዛዜ ውስጥ የተገኘች ቤተክርስቲያን ነች ቤተክርስቲያኒቷን በደንብ ስትመለከቷት በጣም የምትገረሙበት ጉዳይ አለ ደንዝዛለች ስለዚህ ንቃ ብሎ እንደም ቀጥሎ ባለው ቁጥር ላይ ይናገራል ንቃ ምትሉት የተኛን ነው የነቃ ንቃ አትሉትም ተኝታለች መከራ የለባትም ስደት የለባትም ስቃይ የለባትም ደግሞ ከዛ ሲቀጥል ደግሞ የስተትምርትና ኃጢያት ለምምድ የለባትም ነገር ግን መንፈሳዊ ድንዛዜ ውስጥ ገብታለች ስለዚህ ጌታ ራሱን የገለጠላት በምን መልኩ ነው ብላችሁ ስትሉ ይሄ በሚያነቃው በሚያበረታውና በሚያጸናው በመንፈስ ቅዱስ በኩል ነው የተገለጠላት ምክንያቱም ቤተክርስቲያኒቱ ደንዝዛለች ቤተክርስቲያኒቱ ተኝታለች በግዴለሽነት ውስጥ ነው ያለችው ቤተክርስቲያኒቱን ከውጪ ስትመለከቷት ስራ የበዛላት ቤተክርስቲያን ትመስላለች ግን የምትሰራው በእግዚአብሔር መንፈስ ወይም በመንፈስ ቅዱስ ኃይል ሳይሆን በሰው ጥበብ ነው የምትሰራው ስታየው ስትመለከቷት በጣም ከፍተኛ እንቅስቃሴና ስራ ያላት ትመስላለች ግን ሰዋዊ ጥበብ ነው በቤተክርስቲያን ውስጥ የሚገኘው የሚታየው የሚንቀሳቀሰው ደንዝዛለች ሞታል ስም አለ ሞታል ብሎ ይላታል የሚያነቃው መንፈስ የሚያበረታው መንፈስ የሚያጸናው መንፈስ በዛ በኩል ይገለጥላታል ወዳጆቼ የጣለችው መሰረታዊ ጉዳይ ምን መሰላችሁ እቺ ቤተክርስቲያን መከራ የለባትም የስተት ትምህርት የለባትም የኃጢያት ለምምድ የለባትም ነገር ግን ለቤተክርስቲያን ህልውና የሚሰጠውን መንፈስ ቅዱስን ትታለች መንፈስ ቅዱስን ጥላለች ከፍተኛ የሆነ እንቅስቃሴ አላት ነገር ግን በዚህን ከሰቃሴ ውስጥ የሚስተዋለው የሰው ጥበብ እንጂ የመንፈስ ቅዱስ ኃይል አይደለም ስለዚህ ስማለ ግን ሞታል ይላል ስማቸው በጣም ታዋቂ ነው ዝነኞች ናቸው ስራም አላቸው ደግሞ ግን ሞታቸዋል ብሎ ይላቸዋል በመንፈሳዊ ድንዛዜና ግዴለሽነት ውስጥ ገብታለች በደንብ አርጋችሁ ከተመለከታችሁ ከተማይቱ አንድ ገጸ ባህሪ አላት ምን አይነት ገጸ ባህሪ በቅጥሯ ትተማመናለች በቅጥሯ ከመተማመኗ ጋር ተያይዞ የጉበኛ በቅጥሯ ላይ አታቆምም ስለዚህ ጉበኛ ሳታቆም ትተኛለች ለሊት ሌባ መጥቶ እንደፈለገ አርጓታል ቃንዴም ሁለቴ ሶስቴ የተያዘችው በዚህ መልኩ ነው ቅጥሬ ታደገኛል በጣም ነው የምትኩራራው ደግሞ ውስጥ ያለው ህይወት የቅንጦት ነው ውስጥ ያለው ህይወት የቅብጠት ነው ሰዎቹ በቀላሉ ነው ገንዘብ የሚያገኙት መሬቱ ለምለም ነው ግብርና ምርቱ ጫቅ ነው የወርቅ ንግድ አለ በዛ ላይ እንደዚህ ያለ ከተማ ነውና እንደዚህ ባለ ከተማ ውስጥ ቤተክርስቲያን ስደት የለባትም መከራ የለባትም ስቃይ የለባትም ግን በመንፈሳዊ ድንዛዜና ግዴለሽነት ውስጥ ገብታለች ከተማይቷ ቅጥሯን እንዳልጠበቀች ሁሉ ቤተክርስቲያኒቱ
من فساوي كترون ألتبكتشم ألتبكتشم سلاسي لزيج بيتا كريسيان من قاتن لزيج بيتا كريسيان برتاتن لزيج بيتا كريسيان سناتن بميسات آت بمن فسك الدوس بكولي قلت عند زيلان سباتون يكزيابير منافست سباتون كواكبت بأجو يازو اندسي هيلان دنززوال تنيتوال انقلافتوال لطبلوال لطبلوال ليلو جو بيتا كريسيان 60 كيلومتر رقات لاي 70 كيلومتر رقات لاي علوت بمكرا بأسات بفلا زيت بامبسا يتبلو ببزوسك أين مكراوس يالفو اكزيابرين لما قلقل دفاك أنا يلالو النسو بكنتوتيوت يزنطو تنيتول انقلافتو لسينو ببرغامون جيتا سيقلت بهولت بكول يتسالة سنة تام سيفيا لهونو تقلت لمن كعالم قنا كسيت انقا تقابتوان سنسي ليلا ياتشو بهولت بكول سنة تام سيفيا لهونو تقلت بتياترون أينو تشون دسات نبلوالي هونو أغروب أتون دنتر إيقار ناس يمي مسل يكزيابي الليج هونو تغلط لزيج لسرديز بيتا كريسيان دقمو سباتون يكزيابي المنافس بأجو ياسو يميانك أت هيوات يمي ستات يميانك أسات أسات بسيت عن من قصد لاي تسنو عند فطر يميادر قات يكزيابي منفس بسيبا كل تغلط اللات تغلط اللات ولتنيا سباتون كواكبت بجو يازو ميلونو يمجمرو سباتون يكزيابر منافست بجو يازونو ولتنغو سباتون كواكبت بجو يازونو سباتون كواكبت بجو يازو بلوسين مقابيو تشين يميشومم يميشير مسون دهوننا كاكبروت اندى كواكبت اندى ميابراتشو كالاكبروت اندى ميتلاتشو يميعملكتنو كاكبروت اندى كواكبت اندى بارو اندى ميارغاتشو مقابي وچين يميشومم يميشرم السون دهونا مانم بطعات عيشوما چوم مانم بطعات هايوردا چوم يا كبروت جيتا يشوما چو جيتا يمياس قطلا چوم جيتا السون دهونا يمياسا يقالنو ودا جوجي اچي بيتا كريسيان سدات اللباتم مكرا اللباتم سقا اللباتم سقوقا اللباتم بامبسا مبلات بزيت مككل بمقاس مسنتك اللباتم اجي بيتا كريسيان بمكا كلوا يهبئت لممدنا يستثمرت اللباتم نقرقن انطفا يتنياج بيتا كريسيان يدنززج بيتا كريسيان بمنفس يموتج بيتا كريسيان سمي اللات بيتا كريسيان اجن موتالج سلزي سباتون يكزيابر منافس بكان يجو يازو اندزي لالان بيتا كريسيان انا كريستنان على منفس كدوس ما سب امانين امريكا بقر لمهيد انما سب አትችልም ክርስቲናን ለመንፈስ ቅዱስ አትችልም የቤተ ክርስቲያን ሞገስ የቤተ ክርስቲያን አቅም የቤተ ክርስቲያን ጉልበት መንፈስ ቅዱስ ይባላል ህይወት የሚሰጠው መንፈስ ቅዱስ ይባላል ባካቹ በደም ጩሁና አሜን ባሉ መንፈስ ቅዱስ ይባላል መንፈስ ቅዱስ ይባላል መንፈስ ቅዱስ ይባላል ለሞተው ነገር ህይወትን ይሰጣል ፈሪውን ደፋር ያደርጋል ሽባውን ይተረትራል እውሩን ያበራል ታሪክን ይቀይራል አጋንንትን ሁሉ ይገለባብጣል የቤተ ክርስቲያን ሞገስ ማስፈራቷ አቅሟ መንፈስ ቅዱስ ነው ዛሬ ይሄ ያስፈልገናል የሚል ሰው በኢየሱስም አሜን ይባል ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል የሰው ችሎታ ሳይሆን የመንፈስ ቅዱስ መገኘት ለቤተ ክርስቲያን ህይወት ነው የሚል ሰው አሜን ይባላል ታዋቂ ሰው ባይኖር መንፈስ ቅዱስ ካለ ቤተ ክርስቲያን በኃይል ትገለጣለች አዋቂ ሰው ባይኖር መንፈስ ቅዱስ ካለ ቤተ ክርስቲያን የሰውን ሐሳብ ታፈርሳለች የአጋንንትን መንግስት ትነዳለች አሁን ይሄንን ነገር ስናገር ሰይጣን የሚፈልገው አንድ ጉዳይ አለ የደነዘዘ የፈዘዘ የወደቀ ዝምብሎ የሆነ ዝምብሎ ፍዝዝ ያለ ነገር ይፈልጋል በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል ትቀጣጣላችሁ በመንፈስ ቅዱስ ኃይል ትቀጣጣላችሁ እንደገና ያ ሰዓት በቤታችሁ ይነዳል እንደገና ያ ሰዓት በመድራችን ይነዳል ወንጌል ያለ መንፈስ ቅዱስ ጉልበት የለውም ኃይል የለውም ከመንፈስ ቅዱስ ጋር ሲሆን ነው ጫካውን የሚበላ ሰዓት የሚሆነው አጋንንትን የሚገለብጥ ጉልበት የሚኖረው ሰባቱን ኳክት በእጆቹ ያዘዋል ምን ማለት ነው መጋቢዎቹን የሚሾመውም የሚሽረውም እሱ ነው መሾምና መሻር ብቻ አይደለም ካከበሩት እንደ ኳክብት እንዲበሩ ያደርጋቸዋል ዛሬም በዚህ መካከል በየዘመናቱ እግዚአብሔርን ያከበሩ ሰዎች እመነኝ ተራ ሰው መሆን አይችልም
እግዚአብሔርን ያከበሩ ሰዎች በጨለማው ላይ እንደ ከዋክብት ያበራሉ። በማይደረስበት ከፍታ እግዚአብሔር ስሙ ያወጣቸዋል። ያ የሚያከብሩኝን አከብራለሁ። ዛሬ በጌታ በኢየሱስም ጸለይኩላችሁ። አትራሻችሁ ከታች ነበር ከላይ ይሆናል። እዚህ ነበር ሌላ ቦታ ይሆናል። የመንፈስ ቅዱስ እሳት በቤታችሁ ይነዳል። ለምንድነው ለሰርዴስ ቤተክርስቲያን ሰባቱን የእግዚአብሔር መናፍስ በእጁ ያዘው ብሎ የተገለጠው? የሚያነቃው የሚያበረታው የሚያጸናው መንፈስ ቅዱስ ስለሆነ ነው። ይሄን በዘመር ነው ሚሻላት የሰርዴስ ቤተክርስቲያን። የሚያነቃ መንፈስ ምሰጣው እኔ ነኝ ይላል ነው። የሚያነቃ የሚያበረታ የሚያቆም መንፈስ ምሰጣው እኔ ነኝ። የሚያጸና መንፈስ ምሰጣው እኔ ነኝ። መንፈስ ቅዱስ ይወቅሳል። መንፈስ ቅዱስ ይቀድሳል። መንፈስ ቅዱስ ያነጻል። ኃይል ይሰጣል። ብርታት ይሰጣል። ማታ ካቻ ታሪባስ መስናኛዬ አክመይና ጉልበት ምን አቀማለን ከዚህ ሌላ ምን አቀማለን ከዚህ ውጪ አማላጄ ነደጀኔ አክማይሌ ወደኛዬ ማታ ካቻ ታሪባስ መንፈስ ቅዱስ መስናኛዬ መበርቻዬ አንድ ሆነ ጉዳይ ከኔ ጋር እስክትፈጽም ድረስ አይደለም ለጊዜው ወደም እስከምትመለስ ሁሌ ከኔ ጋር ነህ ሆነሃል ወዳጄ ከጎኔ በላይ ውስጤ በደጄ አንድ ሆነ ጉዳይ ከኔ ጋር እስክትፈጽም ድረስ አይደለም ለጊዜ ወደም እስከምትመለስ ሁሌ ከኔ ጋር ነህ ሆነሃል ወዳጄ በውስጤ በላይ ከጎኔ ከደጄ ጌታ ይባረክ አሜን ነው አሜን በሉስት ሁለተኛ የመጀመሪያው ጌታ ስለራሱ የሰጠው መግለጫ ነው ለማ ለሰርዴስ ቤተክርስቲያን ስለራሱ የሰጠው መግለጫ ሰባቱን የእግዚአብሔር መናፍስትና ሰባቱን ከዋክብት በእጁ ያዘው ነው ምክንያቱን ነግሬያቸዋለሁ ምን ማለት እንደሆነ ነግሬያቸዋለሁ ሁለተኛ ስራህን አውቃለሁ ብላችሁ ጻፉ ስራህን አውቃለሁ ስም አለ ነገር ግን ሞታህ የሰርዴስ ቤተክርስቲያን የተመሰገነችበት ጉዳይ በጣም ጥቂት ነው ከሌሎቹ አንጻር ስትመለከቱት አማኞቹ ባደገኛ ሁኔታ ውስጥ ነው ያሉት በስም የታወቁ ናቸው በመንፈስ ግን ዝለው ሞተዋል በሚመለከታቸው ሳይሆን በማይመለከታቸው ጉዳይ ገብተዋል ክርስትናቸው ስም እንጂ ስራ የለውም የሚገርመው በስተት ትምህርት እና በኃጢአት ልምምድ አይነቀፉ ነገር ግን መንፈሳውያን አይደሉም ለማዳውያን ናቸው ጻፉ በስተት ትምህርትና በኃጢአት ልምምድ አይነቀፉ ነገር ግን መንፈሳውያን አይደሉም ለማዳውያን ናቸው የሰርዴስ ቤተክርስቲያን አማኞች ለማዳውያን ናቸው የልማድ ክርስትና ነው የሚያንቀሳቅሱት የልማድ ክርስትና ነው የሚያራምዱት አንድ ዛፍ ተብሎ መቆሙ ብቻውን ዋጋ የለውም ፍሬ ማፍራት አለበት እንደዚሁም አንድ ክርስቲያን መባሉ ብቻውን ትርጉም የለውም ክርስቲናው በስራ መገለጥ አለበት ስራህን አውቃለሁ አለ ስም አለው አለ ሞታህ አለ ምን ማለት ነው የሰርዴስ ቤተክርስቲያን አማኞች የሚገኙበት ሁኔታ በጣም አደገኛ ነው ሰዎቹ ስም አላቸው ስማቸው ይታወቃል ነገር ግን በመንፈስ ዝለው ሞተዋል ደግሞ እሱ ብቻ አይደለም ክርስቲናቸው ስም እንጂ ስራ የለውም እንደዚሁም የሚመለከታቸውን ጉዳይ ውስጥ ሳይሆን የማይመለከታቸው ጉዳይ ውስጥ ነው ያሉ ሰዎቹ ወዳጆቼ በስተት ትምህርትና በአጥያት ልምምድ አልተነቀፉም መከራና ስደት የለባቸውም ነገር ግን መንፈሳውያን አይደሉም ልማዳውያን ናቸው ሰዎቹ
عند نجر قاچونو زاف زاف تبلو زبلو ما قوم من ترجم على فري خلا فرق كريستيانم كريستيان تبلو متراتو من ترجم على له كريستنا بسرعة كله تقلت سلزي جيتا يا لوبتنو نيتا إكسبلين ميارا كلا شوبا من منكر مسلاشو ساي بيلي بمبال متتوك بزاكة ما متجي عندك أوتنا برج لموتاني وتن تسات على شيء متبان موتنا تنساي بزاكة ما بصفات من نجر تمرتنو سلازي للنسو عدس قدر لهم سمع لك نقر قر موتان بلو سيلا اتشو كساي بيلي كمتبالو تقاطي تنسا موتنا تنساي بيك انو الزاكة ما نقر قرن ورينو موتان انتاس نسا لك بلو يمنان انا جيتا ان بنسو اوت بنسو كونتكستنو اكسبلين ميارا قل لاتشو يالو بطنو نيتا سمع لاتشو بسمي تاوك قالو كريستنا اتشو سمع لو نقر قر سرايلو هيواتا اتشو سمع لو قن سرايلو اندزيو بدن بارغوي نقر اتشوال منفساوي انا ردلوم لما داوي انا اتشو የሚገርም እኮ አንዳንድ ቤተክርስቲያን በስተት ምርትና በአጥያት ለምምድ ሲናጥና ሲጨነቅ እጪ ቤተክርስቲያን ደግሞ የስተት ምርትና አጥያት ለባጥ መከራና ስቃይ ካይውድም ካዛብ ማልደረሰባት ነገር ግን አንጥፋተኝታለች ደንዝዛ ቁጭ ብላ ይሄ ደግሞ የሆነበት ምክንያት ምንድነው መንፈስ ቅዱስን ጥላለቻ ስለዚህ እንደዚህ ላታል ስራ አውቃለሁ ስማላ ነገር ግን ሞታል ብሎ ይላል ለማዳውያን ናቸው ማለት ነው ክርስቲናቸው የልማድ ነው ምን ማለት ነው በመድራዊ ዕውቀት መንፈሳዊ ስራ ለመስራት ይጥራሉ ማለት ነው መንፈሳዊ ስራ ለመስራት የሚጠቀሙት የመንፈስ ቅዱስን ኃይል ሳይሆን መድራዊ ዕውቀት ነው እሱ ብቻ አይደለም በተላንትና ለምምዳቸው ስራቸውና ትጋታቸው የመንፈስ ቅዱስን ከሰቃሴ አቁመዋል መንፈስ ቅዱስ ወመካከላቸው አይሰራም በተላንትና ለምምዳቸው ከተማይቱ ካላት ቅጥር የተነሳ እጅግ ግብዝና የተክራራች ኦቨር ኮንፊደንስ ያላት እንደሆነች እቺ ቤተክርስቲያንም ከተላንትና ከኋላዋ ታሪኳ የተነሳ መንፈስ ቅዱስን እንከሰቃሴውን ጥላ በኋላ ታሪኳ ነው የምትክራራው ዛሬ የላትም ትላንት እንጂ ቤተክርስቲያኒቷ ዛሬ የላትም እና በመድራይ ጉዳይ የተያዙ ናቸው የልማድ ክርስትና ነው ማለት ሰዎች የተያዙት አንደኛ መንፈሳዊ ስራ ለመስራት የሚጠቀሙት ሰዋዊ ጥበብ ነው ሁለተኛ በተላንትና ለምምዳቸው መንፈስ ቅዱስን እንከሰቃሴ አቁመዋል ሶስተኛ በመድራይ ጉዳይ ተይዘዋል አራተኛ በደረሱበት እድገት በጣም ሳትስፋይ አድርገው ቆመዋል በቃ ካደጉስ ላይ ቀር እንደኛ ነው ኮኑስ ላይ ቀር እንደኛ ነው ትልልቅ አዳራሾች አሉ በጣም ብዙ መመናለን በዛ ላይ ደግሞ ምናን ብለው ሰዎቹ በቅንጦት ህይወት ነው በቅብጠት ህይወት ነው የተሞሉት በጣም ዲል የሚያረጉት ከምቾታቸው ጋር ለማዳይ ክርስቲና የሚባለው ጉዳይ እሱ ነው ሰው የልማድ ክርስቲና ያንቀሳቀሳል ማለት የእግዚአብሔርን ስራ ለመስራት ከመንፈስ ቅዱስ ኃይል ይልቅ የሰውን ጥበብ ይጠቀማል ማለት ነው ወዳጆቼ ባጭር አማርኛ ከሰርዴስ ቤተክርስቲያን የምትማሩት የቀድሞ ህይወታችሁ ምስክርነት ለዛሬው መንፈሳዊነታችሁ ማረጋጋጫ ሊሆን አይችልም ጻፉ የትላንትና ህይወታችሁ ምስክርነት ለዛሬው መንፈሳዊነታችሁ ማረጋጋጫ ሊሆን አይችልም ሞታል ማለት በሰይጣን መንግስት ላይ ምንም ተጽኖ የለህም ማለት ነው ሰዎቹ አሴ ቸርች አሉ ሰዎቹ እንደ ኮንግሪጌሽን አሉ መስጊድ ይሰበሰባሉ እሁድ ይሰበሰባሉ ተከታታይ ትምህርት ይማራሉ በሰይጣን መንግስት ላይ ግን ምንም ኢንፍሉዌንስ የላቸው የሚጫዋጋንት የለ የሚድን ሰው የለ የሚፈታ ሰው የለ እንዲሁ ብቻ ስርዓት መድገም ልማት መድገም እሁድ መምጣት እሁድ መሄድ ሰው ከነሸክሙ ይመጣል ከነሸክሙ ይመለሳል ከነጥያቄ ይመጣል ከነጥያቄ ይሄዳል የሚጠቀሙ ሰዋዊ ጥበብ ነው ሰዋዊ ጥበብ ነው እኮ በጣም ይገርም ኩደን ወዳጆቼ ጻፉ የሰርዴስ ቤተክርስቲያን ትልቁ ችግሯ መንፈሳዊ ግዴለሽነትና በራስ ስራ መርካት ነው ሶስተኛ ስራን አውቃለሁ ስማለ ግን ሞታል ይላል ስማለ ግን ሞታል ብሎ ሚላቸው ለምን እንደሆነ ነግራቸዋለሁ ሳይቤሌ ተብላ የምትጠራው አጣዋት በዛ ከተማ ሙታንን ታስነሳለች ስለዚህ ሞትና ትንሳኤ እዛ ከተማ በሰፊው የሚሰጥ ትምህርት ነው ለነሱ አዲስ ጉዳይ አይደለም ባሉበት ሁኔታ በነሱ ነባራይ በነሱ አውድ ስማለ ግን ሞታል ይላቸዋል ሶስተኛ ስለዚህ ንቃ ይላቸዋል አሁን ሶስተኛ ላይ ይመጣና ስድስት መሰረታዊ ነገር ይነግራቸዋል ስማለ ስራህን አውቃለሁ ስማለ ነገር ግን ሞታል ካለ በኋላ ስለዚህ ንቃት የግዴለሽነት ተቃራኒ ነው ከተማይቱ ካንዴ ሶስት ጊዜ በጠላቶች እጅ ወደቀችው በነበራት ኦቨር ኮንፊደንስ እና በራሷ ቅጥር ከመመካቷ ጋር በተገናኘ ነበር አት ዘ ሴም ታይም እቺ ቤተክርስቲያን በማይመለከታት ጉዳይ ውስጥ የገባች ቤተክርስቲያን ነች ንቃ ከተኛበት ተነሳ ይላል መንቃት ብቻ አይደለም ከጥላቹ ጻፉ ለሞት የተቃረበውን አጽና ሊሞቱ ያሉ ደግሞ አሉ ዘመካከለ ለሞት የተቃረበውን አጽና ይላችሁ
ይሄ ቆም ይገርም ጉዳይ ቆም ለሞት የተቃረበውን አጽና የመንፈሳዊ ሞት ምክንያቶች እኮ 1 3 4 ሁሉ ልንገራችሁ ለምሳሌ ራስን እንደ ጻድቅ መቁጠር ነው በጣም ራስን እንደ ጻድቅ መቁጠር ማለት በክርስቶስ ኢየሱስ የተደረገላችሁን ጽድቅ መቁጠር ማለት ሳይሆን በጣም ራስን ድክመት አልባ ስተት አልባ ኃጢአት አልባ ማንም ኃጢአት የለብኝም ብሎ ቢል ራስን ያስታል እንደሚል መጽሐፍ ሰው መንፈሳዊ ሞት ከመሞትበት አንዱ ምክንያት ራስን እንደ ጻድቅ መቁጠር ነው ሁለተኛው ምክንያት ምንም አያስፈልገኝም ብሎ ያስባል የሰርዴስ ቤተክርስቲያን አማኞች ራሳቸው እንደ ጻድቅ ቆጥራሉ ምንም አያስፈልገኝም ብሎ ያስባሉ ከሌላው እንሻላለን ይላሉ መንፈሳዊ ግብዝነት ውስጥ ገብተዋል ከሌላው እንሻላለን ከጥያጥሮ እንሻላለን ከፔርጋሞ እንሻላለን እዚህ አንዳንድ አካባቢ ካሉ ቸርቾች እንሻላለን እንዴ ሲባል አንደኛ የስተት ምርት የለብንም ሁለተኛ የኃጢአት ልምምድ የለብንም እዛ ነው ዱርዬ ተከላላይ ዱርዬ ስብስም ላይ ይላሉ ይላሉ እና ራሳቸው እንደ ጻድቅ ይቆጥራሉ ምንም እንደማያስፈልጋቸው አርቀው ይመካሉ ከሌላ ሰው እንደሚሻሉ አርቀው ይኩራራሉ ከዚህ ተነሳ በመንፈሳዊ ግብዝነት ገብቷል የግብዝነት ክፋቱ ደግሞ ሰው ሲሞት መሞቱ ሳይቅ መሞቱ ነው ጻፉ የመንፈሳዊ ግብዝነት አደገኛነቱ ስትሞቱ መሞታችሁን ሳታቁ መሞታችሁ ነው መሞታችሁ ነው ስለዚህ ብሎ ይነግራቸዋል አሁን ስራን አቃለው ስም አለ ነገር ግን ሞታል ካለ በኋላ ስለዚህ ንቃ ከዛስ ለሞት የተቃረቡትን አጽናቸው በሶስተኛ ደረጃ የሰማውንና የተቀበልከውን አስተውስ የሰማውንና የተቀበልከውን ገና ያኔ ጌታን ስትቀበል የነበረን ትጋት ጉጉት ፍቅር ጸሎት በጣም ታላቅ ነበር ሰው እንዴት ያኔ መጀመሪያ መነሻ ላይ የነበረውን የጉጉት ትጋት ጸሎት ፍቅር እንዴት ማስተውስ ያቀተውን አስተውስ የሰማውን እውነት አስተውስ የዳንክበትን እውነት አስተውስ ከዛስ ያኔ ገና ክርስትና ስትጀምር በምን አይነት መነሳሳት በምን አይነት ትጋት በምን አይነት ፍቅር በምን አይነት ጸሎት በምን አይነት የመጽሐፍ ቅዱስ ንባብ ከፍተኛ እንቅስቃሴ ውስጥ እንደነበር ካስተውስ ይሄን ካለ በኋላ ቀጥሎ እንደዚህ ይላል በአራተኛ ደረጃ ታዘዘው ያኔ የሰማውን ያኔ የተቀበልከውን ታዘዘው ማለት በቅንፍ ጠብቀው ማለት ጠብቀው የመጀመሪያው ፍቅር የመጀመሪያው ጉጉትና ትጋት ጸሎት ጠብቀው አስጠብቆ መኖር በጣም ኢምፖርታንት ነው ዛሬ ብዙ ሰዎች በከፍተኛ ትጋት ጸሎት ጉጉት የጀመሩትን ክርስትና ያንን ጉጉታቸውን ፍቅራቸውን ትጋታቸውን ማስጠበቅ ስላልቻሉ ጥለውታል እውቀት ሲጨምሩ እምነት ቀንሰዋል ጊዜ ሲጨምሩ ትጋት ቀንሰዋል ዲግሪና ማስተርስ ዲፕሎማ ይዘዋል ሉቃስ ወንጌል የቱ ጋር እንደሆነ ሳያውቁ በመንፈስ ቅዱስ ተሞልተው ከተማ ላይ ታክሲ ውስጥ ነበር አጋንንት የሚጮኸው አሁን ሃንድአውት ሲያነቡ አሁን ኮሜንተሪ ሲያገላብጡ ሰዎች እውቀት ጨምረው እምነት ቀንሰዋል ጠብቀው እምነትን ጠብቀው እምነትን ፍቅርህን ጠብቀው ጉጉትን መነሳሳትን ጠብቀው ይሄ አንተ ፓሽን እግዚአብሔር የሚሰራው ባንተ ፓሽን ነው መነሳሳት ከሰው አይደለም ከስጋ አይደለም መንፈሳዊ ጉዳይ ላይ ግብግብ የሚያረግ ጉዳይ የመንፈስ ቅዱስ ስጦታ ነው በቤተሰብ አይደለም ሌላ ሰው የማይሞቀው የማይበርደው ጉዳይ አንተ የሚያቆነጠነጥ ሰማይ በህይወት ሊሰራ ሲያቅላላ ነው ክርስትናን የጀመርክበትን ትጋት መጠበቅ አለብህ መጣል የለብህ ክርስትናን የጀመርክበትን ፍቅር መነሳሳት መጣል የለብህ በጣም ብዙ ሰዎች ጥለዋል ለመጣል ደግሞ ምክንያት አላቸው ጻፉ እውቀት ሲጨምሩ እምነት ቀንሰዋል ጻፉ እውቀት ሲጨምር እምነት አትቀንስ ዛሬ የሚባል ህይወት የላቸው ትላንትናቸው ይገርማቸዋል በትላንትና ልምምዳቸው በትላንትና ታሪካቸው በትላንትና ስራቸው በጣም ነው የሚኮራሩት በጣም ነው የሚመጻደቁት ዛሬ የመንፈስ ቅዱስ እንቅስቃሴ አቆሟል እድገትና እንቅስቃሴ የለም እንዴ እሱ ብቻ ይገርማል እንዴ ጌታን የምትቀበሉ ሰዎች ሲባል የለም ካስጠመቁ የሚያስጠምቁት ራሳቸው የወለዷቸው ልጆች ነው እና በጣም ነው የሰርዴስ ቤተክርስቲያን የምትመካው እንዴት ልክ እንደ ከተማው ከአንዴም ሁለቴ ፋርሶችም ግሪኮችም ሮማውያንም መጥተዋቸው ገዟቸው ረገጧቸው ወዳጆቼ
የፈለከውን ተማር የፈለከውን አጥና እግዚአብሔር ላይ አጣቀም አጣቀም እግዚአብሔር ላይ እግዚአብሔር ላይ አትጎረምስ መንፈስ ቅዱስ ላይ እንዳጎረምስ እንዳጎረምስ ነገር ያለው እና ጣብቀዋለና ቀጥሎ ንሳ አገባ አለ ጻፉ ንሳ አገባ የመጀመሪያው ንቃ ንቃ ከተኛ በተነስ መንፈስ ቅዱስ ያስፈልጋል ያለ መንፈስ ቅዱስ አትችልው ንቃ ከዛ ሲቀጥል ለሞት የተቃረበውን አጽና ከዛስ የሰማኸውንና የተቀበልከውን አስታውስ አስታውስ ክርስትናን በምን አይነት ግለት እንደጀመርከው አስታውስ ምክንያትህ ውሃ አይቋጥርም እና ከዛ ታዘዘው ያን የሰማኸውንና የተቀበልከውን ታዘዘው ጠብቀው ማለት ነው ከዛ አምስተኛ ንስሐ ግባ ስለሰራው ኃጢአት ብቻ አይደለም ንስሐ የሚያስፈልገው ስላልሰራው መንፈሳዊ ስራ ነው ጻፉ ንስሐ መግባት ያለብህ ስለሰራው ኃጢአት ብቻ አይደለም ስላልሰራው መንፈሳዊ ስራ ነው እቺ ቤተክርስቲያን የምትነቀፍበት ኃጢአት የላትም የምትነቀፍበት የስተት ትምህርት የላትም ግን ንስሐ ግቢት ይላታል ለምን ኃጢአት ሰርታ አይደለም መንፈሳዊ ስራ እንደሚጠበቅባቸው ባለመስራታቸው መንፈስ ቅዱስ በመካከላቸው በኦፕሬት ያደረገ ስላልሆነ የማይገባን ነገር ስለፈጸምክ ብቻ ሳይሆን የሚገባን ነገር ስላልፈጸምክ ንስሐ መግባት አለብህ በከንቱ ዳሴ በመጠመድ ምክንያት በአጉል ኩራት ምክንያት ንስሐ መግባት አለብህ ወዳጆቼ አሁን ብዙ ሰው የሚጠብቀው ምንድነው እግዚአብሔር አምላክ ቀጥሎ ቆንደሲላን እማት እንቢ ምትል ከሆነ እመጣባለሁ እንደሌባ ነው መጣብህ ይሄ እንደሌባ ነው መጣብህ እመጣባለሁ የሚለው ሰባተኛው ነጥብ የጌታ ዳግም ምጽአት አይደለም ኃይለኛና አስፈሪ ፍርድ ነው ፍርድ ነው ፍርድ ከኔ ተቀበላለ ለምን በሉቃስ ወንጌል መጽሐፍ ምዕራፍ 12 ላይ አንድ ጌታ ባሪያው ሊያደርግ የሚገባውን ባለማድረጉ ምክንያት ሲመጣ እንደሚቀጣው መጽሐፍ እንደሚናገር እንደተቀበልከው መጠን አንተ ለጌታ የሚጠበቅብን መንፈሳዊ ስራ ካልሰራ ፓኒሽመንት ይጠብቀሃል ንስሐ ስለሰራው ኃጢአት ብቻ ሳይሆን ስላልሰራው መንፈሳዊ ስራ ልትገባ ይገባል እግዚአብሔር የሚፈርድብህ ኃጢአት በመስራት ብቻ ሳይሆን እንደሚገባ መንፈሳዊ ስራ ባለመስራትም ይተጠየቃል ይፈርድብሃል ይሄኮም ይገርም ጉዳይ እኮ ይገርም ጉዳይ እኮ አሁን አንዳንዶቻችሁ ለቤተ ክርስቲያን መሪዎችና ፓስተሮች ሲል ምታገለግሉ ትመስላላችሁ እንዳይመስላችሁ እንዳይመስላችሁ ማገልገል ስትችሉ ባለማገልገላችሁ መስራት ስትችሉ ባለመስራታችሁ መመስከር ስትችሉ ባለመመስከራችሁ ለእግዚአብሔር ጉዳይ ለመንፈሳዊ ጉዳይ ኮሚትድ መሆን ይገባችሁ ባለመሆናችሁ ትጠየቃላችሁ ኃጢአት በመስራት ብቻ ሳይሆን እግዚአብሔር ይፈርድብ መንፈሳዊ ስራ ባለመስራትም ይፈርድባል ከገባ እና እቺ ቤተክርስቲያን በየትኛው ኃጢአት ነው የተከሰሰችው በየትኛው የሐሰት ትምህርት ነው የተከሰሰችው ኖ የሐሰት ትምህርት ኖ የኃጢአት ልምምድ ግን ንስሐ አግባ ይላል ጻፉ ንስሐ የሚያስፈልገው በኃጢአት ለወደቁ ሰዎች ብቻ አይደለም አለበለዚያ እንደሌባ መጣባለህ ይላል አንተ እመጣባለሁ አሰራም አታገለግልም ከመንፈስ ቅዱስ ጋር አትሮጥም እመጣባለሁ እንደሌባ መጣባለሁ ማለት ድንገት መጣባለሁ ጊዜውን አታቆም መጥቼ ቀጣሃለሁ ዳግም ምጽአት አይደለም ፍርድ ነው ይሄ ጻፉ ዳግም ምጽአት አይደለም ፍርድ ነው ቀስቀሽ አያስፈልገውም ፍርዱን የሚያስብ ሰው መንፈሳዊ ስራ አለመስራት ያስጠይቃል የእግዚአብሔር መንግስት አለማገልገል ያስጠይቃል ተጠቅመ ነጻውተ ተፈተ ካጋርን ተሰራት አምልጠ ላንተ የበራልህን ብርሃን ለሌላው ልታበራ ሲገባ ዋጋ ላለመክፈል ቅምጥል ህይወት ለመኖር ያስጠይቃቸዋል ከዛ እንደዚያ ለአራተኛ ነገር ግን ልብሳቸውን ያላሳደፉ ጥቂት ሰዎች በሰርዴስ ካንተ ጋር አሉ በዘመናት መካከለ ራሱን ያለመስክርነት የማይተው እግዚአብሔር እናንተ በደንብ አርጋችሁ ከሰማችሁ ይሁን ይነን በጴርጋሞንና በቲያጥሮን ችግሩ ምንድነው በጴርጋሞንና በቲያጥሮን አብዛኛው ህዝብ ጤነኛ ነው ጥቂቱ በሽተኛ ነው በሰርዴስ ደግሞ አብዛኛው ህዝብ በሽተኛ ነው ጥቂቱ ነው ጤነኛ ጻፉ በጴርጋሞንና በቲያጥሮን ቤተክርስቲያን አብዛኛው ህዝብ ጤነኛ ነው ጥቂቱ ነው በሽተኛ
የኤልዛቤልን ትምህርት የሚከተሉ ሰዎች በመካከላቹ አሉ። ጥቂት ሰዎች ሰርዴስ ጋር ግን ስትመጡ እንደዚህ አለ። ነገር ግን አለ ልብሳቸውን ያላሳደፉ ጥቂት ሰዎች በሰርዴስ ካንተ ጋር አሉ። እነዚህን አለ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ ይገባቸዋል። ከኔ ጋር ነጭ ልብስ ለብሰው ይሄዳሉ። ወራጆቼ የልብስ ማደፍ ጻፉ ኃጢያት የመስራት ምሳሌ ነው። የልብስ ማደፍ ኃጢያት የመስራት ምሳሌ ነው። በዘካርያስ መጽሐፍ ምዕራፍ 3 ከቁጥር 3 እስከ 5 ስታነቡ ነብዩ ጥምጣሙ ቆሽሾ እንደነበረ አድፎ እንደነበረ እንደሚናገር ካስተዋሳችሁ የጠፋው ልጅ ወደ አባቱ ሲመለስ አባቱ ያለው ትዝ ይላችኋል? አባቱ ያለው ፈጥናችሁ ከሁሉ የሚሻለው ልብስ አልብሱት። ጻፉ ነጭ ልብስ የድል ልብስ ነው። ነገር ግን በመካከላችሁ ልብሳቸውን ያላሳደፉ ጥቂት ሰዎች በሰርዴስ ካንተ ጋር አሉ። ነጭ ልብስ ለብሰው ከኔ ጋር ይሄዳሉ ይገባቸዋል። ነጭ ልብስ የድል ልብስ ነው። ጻፉ እንዲህ ብላችሁ ከኔ ጋር ይሄዳሉ ማለት ዓለምን ያሸንፋሉ። በመንፈስ ቅዱስ እየተከታተሉ በሰርዴስ ቤተክርስቲያን በከፍተኛ ግለት ውስጥ ያሉ ያኔ መጀመሪያ የጀመሩበትን ትጋት የመጀመሪያ የጀመሩበትን ጉጉት ጸሎትና ፍቅር አስጠብቀው ይሄዱ ያሉ ዓለምን ያሸንፋሉ። ሰው ከመንፈስ ቅዱስ ጋር ዓለምን ያሸንፋል። አይሸነፉም። ጌታ በብርሃን ሲያርግ እንዳያችሁት ልክ እንደዛ ማለት ከኔ ጋር አሏል። ነጭ ልብስ ለብሰው ከኔ ጋር ይሄዳሉዋል። ትንሽ ናቸዋል። አምስተኛ እና የመጨረሻ ይኸውላችሁ የሰርዴስ ቤተክርስቲያን ባጭር አማርኛ የልማድ ክርስትና ምሳሌ ነች። ልማዳዊ ክርስትና ነው። በቃ ድል ለነሳ አለ ሁለት ነገር እንደነርሱ ነጭ ልብስ ይለብሳል። እኔም በአባቴና በመላእክቱ ፊት መሰክርለታለሁ ከሕይወት መጽሐፍም አልደመስሰውም። ጻፉ ሶስቱም እንደነሱ ነጭ ልብስ ይለብሳል። በነቢዩኝ እኔን አሁን በሰርዴስ ይሁላችሁ። ይሄ ሐሳብ ከገባችሁ በቃ ሌላውን ተውት። በሰርዴስ ያሉ ቅዱሳኖች በቁጥር ጥቂት ናቸው። እምነታቸው ነው የጠበቁ። ነገር ግን ልብሳቸውን ያላሳደፉ ጥቂት ሰዎች ካንተ ጋር በሰርዴስ አሉ ብሎ እንዳሉ ኦኬ፣ ድል ለነሳው ብሎ ይናገራል። አሁን እነዚህ ሰዎች ድል ለነሳው ብሎ የሚላቸው ከማን ጋር ታግለው ነው? ድል የሚነሱት ከማን ጋር ታግለው ነው? መከራና ስቃይ የለባቸውም። አንደኛ። ሁለተኛ የሐሰት ትምህርትና የኃጢአት ልምምድ የለባቸውም። ከማን ጋር ነው የሚታገሉት ካላችሁ ከልማድ ክርስትና ጋር። ጻፉ፣ ከልማድ ክርስትና ጋር። ለምን? እውነት እንነጋገር ከተባለ አማኞች በማያምኑ ሰዎች ከሚደርስባቸው ፈተና ይልቅ በሚያምኑ ሰዎች የሚደርስባቸው መከራና ፈተና ይበልጣል። ሰዎቹ ፋይት የሚያደርጉት ከማጆሪቲው በልማድ ክርስትና ከሚኖር የቤተ ክርስቲያኒቱ አባል ጋር ነው። በመንፈስ ቅዱስ የሚቀጣጠሉ ጥቂት ናቸው። የሆነ ነገር ታየኝ አሁን ይጮኋል። ምን አይላሉ? የእግዚአብሔር መንፈስ ይሰራ። ምን አይላሉ? እነዚህ ጥቂት ሰዎች በደነዘዙ በተኙ በአንቀላፉ ሰዎች ከፍተኛ ረረዛ ምን መንፈሳዊ ልምን ስል ትላለ ከፍተኛ ስደት፣ ከፍተኛ መገፋት፣ ከፍተኛ ትግል ያለው አሁን በሰርዴስ ፋይት የሚያደርገው እሳትና አማኝ አይደለም። በሰርዴስ ፋይት የሚያደርገው መንፈሳዊነትና ልማዳዊነት ነው። የማያምኑ ሰዎች እነዛ ስለማያውቁ ነው። እነዚህ ግን እያወቁ ነው በአማኞች ላይ መከራ የሚያደርሱ። ጻፉ። እነዛ ከውጭ ሆነው ነው፣ እነዚህ ከውስጥ ሆነው ነው። አማኞች የሚደርስባቸው ፈተናና መከራ የሚበልጠው ከማያምኑ ሰዎች ይልቅ በሚያምኑ ሰዎች ነው። ለምን ሲባል የሚያምኑ ሰዎች ከማያምኑ ሰዎች የሚለያቸው የማያምኑ ሰዎች ስለማያውቁ ነው በሚያምኑ ሰዎች ላይ መከራ የሚያመጡት። የሚያምኑ ሰዎች ግን ጥቅስ እየጠቀሱ ነው። የማያምኑ ሰዎች ከውጭ ሆኖ ነው መከራ የሚያመጡት። የሚያምኑ ሰዎች ከውስጥ ሆኖ ነው መከራ የሚያመጡት። ድል ለነሳው መንፈሳዊነትን ላልተወ
አሁንም በመንፈስ ቅዱስ ለሚቀጣጥል በዘመናት መካከል ወንጌልን ለፍጥረት የሰበኩና ሺዎችን ወደ እግዚአብሔር መንግስት የጨመሩ ሰዎች በመንፈስ ቅዱስ የሚያምኑ ከመንፈስ ቅዱስ ጋር የሰሩ ሰዎች ናቸው። እና እንደዚህ አለ ከነሱ ጋር ነጭ ልብስ ትለብሳለህ ድለነሰው ማለት በልማድ ክርስቲናው ያላችሁ ሰዎች ይሄን የልማድ ክርስቲና የእግዚአብሔር መንፈሳዊ ሥራ በፍጥረታዊ አይምሮ ለመሰላት ከመታረጉት ከዚህ ለመምዳችሁ ወጣችሁ በትላንትና ትጋታችሁ ተመከታችሁ ከመንፈስ ቅዱስ እንቅስቃሴ ጎደላችሁ ሰዎች ወደ መንፈስ ቅዱስ እንቅስቃሴ ከመጣችሁ አሁን ከነዚህ ጥቂት ከሚባሉ ሰዎች ጋር አብራችሁ ነጭ ልብስ ለብሳላችሁ ማለት ዓለምን ታሸንፋላችሁ ዓለምን ትደበላልቃላችሁ ዓለም ላይ ድል ግልጽ የሆነ ተጽዕኖ ታመጣላችሁ። ከዛ እንደዚያ ነው እኔም በአባቴና በመላእክቱ ፊት አመሰክርለታለሁ ኑ እናንተ አባቴ ብሩካ ዓለም ሳይፈጠር ለእናንተ የተዘጋጀውን መንግስት ወረሱ ማቴዎስ 25:24 ተብሎ እንደተጻፈ አመሰክርላችኋለሁ በአባቴና በመላእክቱ ፊት አመሰክርላችኋለሁ። ሶስተኛ ከህይወት መጽሐፍ አልደመሰሰውም አለ የህይወት መጽሐፍ ይሄ መጽሐፍ የህይወት መጽሐፍ የሚለው ጻፉ የህይወት መጽሐፍ የሚለው የህይወት መጽሐፍ የሚለው እግዚአብሔር የልጆቹን ሥራ እንደማይረሳ የሚያመለክት ነው። ድለነሳው ከህይወት መጽሐፍ ላይ አልደመሰሰውም አለ ምን ማለት ነው የተጻፈን ነገር እንደማትረሱት እንደማይረሳ ልክ እንደዛ እግዚአብሔር የልጆቹን ሥራ አይረሳም አንድ እሱ ነው። ሁለተኛ በመጽሐፍ የተጻፈ ከዘመን ዘመን እንደሚሻገር በመንፈስ ቅዱስ የተከታተሉ ሰዎች ዘመን አይሽራቸውም ማለት ነው። ዘመን አይሽራቸውም ጻፈዋ ዘመን አይሽራቸውም ራ ወራጆቼ ቢሊግራምንም ይሁ ቦንኬንም ይሁ በዘመናት መካከል በእኛ ትውልድ እንኳን በዚህ በቅርቡ ሴንቹሪ እንኳን ያልተረሱና አጉር የሚያቋርጥ ኢንፍሉዌንስ የፈጠሩ ሰዎች በመንፈስ ቅዱስ እንቅስቃሴ የሚታወቁ ሰዎች ናቸው። ከመንፈስ ቅዱስ ጋር የሰሩ ሰዎች ዘመን አይሽራቸው ከመንፈስ ቅዱስ ጋር የሰሩ ሰዎች ኮንቲኔንት አይገድባቸው አልደመሰሰው በመጽሐፍ የተጻፈ ከዘመን ወደ ዘመን እንደሚሸጋገር በመንፈስ ቅዱስ የሚቀጣጠሉ ከድንዛዜ ወጥተው በመንፈስ ቅዱስ ዛት ውስጥ ያሉ እነዚህ ሰዎች ከዘመን ዘመን ይሻገራሉ ሳይበርዱ ይሻገራሉ እንደ ተጽኗቸው ይሻገራሉ በኃይል ይሻገራሉ በድል ይሻገራሉ በክብር ይሻገራሉ። ዛሬ ማታ እንደዚህ ጸልይኩላችሁ የዚህ ቀን መንፈስ እንደዚህ ተቀበሉ የመንፈስ ቅዱስ እሳት በኢየሱስም በእናንተ ላይ ነደደ ይሁን ባለም ጮሁና አሜን ባሉ ሳይረሱ እስከ ዛሬ ድረስ ያው ተጽኖ የፈጠሩ ሰዎች ከመንፈስ ቅዱስ ጋር የእግዚአብሔርን እውነት ያበሩ ሰዎች ናቸው። የእግዚአብሔርን እውነት የገለጡ ሰዎች ናቸው። ዓለምን ያሸነፉ ሰዎች ዓለምን ያሸነፉ ሰዎች ጨለማን ያሸነፉ ሰዎች የጠላትን አሰራር ያሸነፉ ሰዎች በአንድ ቀን ስብከት 3000 ሰዎችን ወደ መንግስቱ የጨመረ ትላንት በገረድ ፊት የካደው አሁን ግን በድፍረት በጻፍትና በፈሪሳውያን ፊት የሚናገረው በሚቀጥለው ቀን ረጅም ዘመን መልካም በሚባለው መቅደስ በር ላይ ሽባ የነበረውን ሰውዬ አቁሞ ያዘለለው ከጴጥሮስ ጋር የነበረ በጴጥሮስ ላይ ይሰራ የነበረ የእግዚአብሔር መንፈስ ነው። በሩን ዘግተው ይጸልዩ በነበረ ጊዜ እንደ እሳት የተከፋፈሉ ልሳኖች ታያቸው። ቤቱን መንፈስ ሞላው ተመና ሞላው የእግዚአብሔር መንፈስ በኃይል በነሱ ላይ ተገለጠ። ያ የመንፈስ ቅዱስ እሳት በጌታ በኢየሱስ ሁኔታን አልፎ ዛሬ በእናንተ ላይ የፈሰሰ ይሁን በረብጩና አሜን ባሉ በጌታ በኢየሱስም ይሁን አሜን። በጣም ኢምፖርታንት በጣም ኢምፖርታንት ነው ሆሊ ስፒሪት አንተ በጣም ኢምፖርታንት ነው በጣም ኢምፖርታንት ነው በጣም ኢምፖርታንት ነው። ያንን ቀራጭ ሌዊ የሚባለውን ማቴዎስን ከቀራጭነቱ ከዛ ከአጥያተኝነቱ አምጥቶ መጽሐፍ ያጻፈው ሆሊ ስፒሪት ይባላል። ጳውሎስን መንገድ ላይ አግኝቶ አይኑ ላይ የነበረውን ቅርፊት ጥሎለት ከዛ በኋላ ጥላው የሚፈስውስ ጨርቁ የሚፈውስ ያደረገው መንፈስ ቅዱስ ይባላል። መንፈስ ቅዱስ የቤተ ክርስቲያን የልብ ትርታ ነው። ቤተውን መንፈስ ቅዱስ የወንጌል የልብ ትርታ ነው። የተም ስር ነው።
كسوكا كهون قلمن تشن فلله كسوكا كهون تراراو ميتا يهونال كسوكا كهون عزك توي سنة تكال كسوكا كهون كزمن زمن تشاكرال ويني بدن باركنا عمين بالي عند سمون يابرو يهون سمون يتفوس وچانو النزاس وچ كمن فسك دوسكار سلال نبرونو كمن فسك دوسكار ينبرو سوچ زاري ميابرالو نكم ميابرالو كان قوديا ميفرالو بكبري قدرالو ياسفلقني لميل عند سو امين يبال من فسك دوس يبال بارم جونا من فسك دوس والو سمع مصحف قدوس يا لمنفس قدوس يا تاريخ مصحف نو مصحف قدوس كمنفس قدوس غير يا حيوت مصحف نو ايه حيوت مصحف يمي هونو كمنفس قدوس غير سي هون نو ايه ميفتا ميفوس مصحف يمي هونو كمنفس قدوس غير سي هون نو كليلوچو كفيزيكس كبيولوجي ككيمستري مصحف يمي ليو ايه هياو مصحف يسي مصحف دراسي منفس قدوس يبالا موت هلا سمع الله سمع الله بدعم يتاوكنا بسم بسم يتاوكنا يتلانتنا يهيوة مسكرنات لزاري منفسوينات مرقا قشاتنا تلانتنا تاسران who cares تلانتي هنا نقرنا باقان تاسو طانبر who cares عندان دي قد يوش لأي لمسالي حاتيات يستطمرت منام سيبان conscious عندما تونو تلو من فئر لاتشو يكزيتها لسبا توبية كريسيان دبدا بيسي صف بحاتياتنا بستطمرت لمن مدوس تيالو سووتن افر دباتشو علو متعلو كتاتشو علو اندالو هلو يستطمرت يالي ازوتن النا يا حاتيات لمن مدوس تيالي لوكن من فس كدوسن يتعلو تنم متعباتشو علو متعباتشو علو مكنياتم سرائن بمن فس كدوس هاي لسايحون بس اوتباب لمسرات ياسباتشو متعباتشو علو متعباتشو علو بيتا كريسيان اونا بارو ارغوال شبا ارغوال متعباتشو علو كاليلو ميلين يميسرا منفس بمكاكلاتشن سلام يتسبسبنا لقبر ادلم يتسبسبنا يهونو سوش لمدهان ادلم هياو يهونا منفس بمكاكلاتشن سلام برم چوهنا امين بالو بغيتا بيسوسم تاكسيوس غبا ابيت غبا منغل لا هيت يا يتلانتو يا يتواتو جاني غيتان ستتقبل بانت لا ينبرو تغوت سغاتنا منساسات باهيل يفسان برم چوهنا امين بالو እጆቹ ለአንሳ ሰው ጸልያለሁ የትላንትና ለምምዳችሁን የሚያስጠላችሁ ስውርጅ የተመታ ይሆን ፍቅራችሁን የሚያስጠላችሁ የተመታ ይሆን ትጋታችሁን የሚያስጠላችሁ የተመታ ይሆን በኢየሱስም የተመታ ይሆን የጸሎት ህይወታችሁን የሚያስጠላችሁ የተመታ ይሆን በኢየሱስም ይመታ አሜን አዳም ጉዳይ የሰማውንና የተቀበልከውን አስባን ያኔ የነበረን ጉጉት ያኔ የነበረን መነሳሳት ያኔ እኮ ቸርች መጣጠግም ታካላር ጠዋትና ከሰዓት መንፈሳዊ ነገር ተሰማለ መዝሙር ሰምታ አጠግም ስብከ ሰምካ አጠግም መጽሐፍ ቅዱስ አንበባ አጠግም ጸልያ አጠግም ለምን ሲባል በጣም ከመንፈስ ቅዱስ ጋር አታችድ ነበር የመንፈስ ቅዱስ ሰዓት በልብ ይቀጣጣል ነበር በልብ ይፈስ ነበር ዛሬ ወደ ቀድሞ ለምምድ የሚመለስ የእግዚአብሔር ክብር ያገኛችሁ በጌታ በኢየሱስ ስም ያገኛችሁ ያለ መንፈስ ቅዱስ እንዴት እንሆናለን? ያለ ህልውናው እንዴት እንሆናለን? ያለ ክብሩ እንዴት እንሆናለን? እንዴት እንሆናለን? በመንፈሳዊ ድንዛዜና በግዴለሽነት ውስጥ ገብቷል። ስራት ለናማላ አይደለም እንሰበሰበው። መንፈስ ቅዱስ በኃይል ኦፕሬት ማድረግ ቢጀምር በመካከላችን የኛን ፕሮቶኮል ፕሮሲጀር ተተን እንደዚህ ነው መሆን የሚጀምረው ጌታ ምስክሬ ነው ሁሉ ሰው መንፈስ ቅዱስ ሰዓት ልቡ ይቀልጣል የእግዚአብሔር ሰዓት በኃይል ይነዳል እሺ አሜን በሉስ ሰዎች ከስራታቸው ይፈታሉ ጠንበር ይሰበራል ጨለማ ይገፈፋል ብዙ ሰዎች ወደ እግዚአብሔር መንግስት ይጨመራሉ በኢየሱስም ይጨመራሉ አማኔ የቆማችሁ ሰዎች እንደቆማችሁ ተቀመጣችሁ እንደተቀመጣችሁ ጻፉ እንደዚህ ብላችሁ እንደቆማችሁ እንደቆማችሁ እንደተቀመጣችሁ ቤተክርስቲያን ያለ መንፈስ ቅዱስ የወንጀለኞች ዋሻ ነው የምትሆኑ ዋሻ ነው የምትሆኑ ካለም ያመለጠ ካለም የተደበቀ ወንጀለኛ አዚል የሚሰገሰገው መንፈስ ቅዱስ ግን እዚህ የሚሰራ ከሆነ በፍጹም ሰዎች በእንደዚህ አይነት ሁኔታ አይቀጥሉ ከዚህ በፊት የነበረ ትጋት ከዚህ በፊት የነበረ ስራ ምናም ክርስትና ምናም ለዛሬ መንፈሳዊነት ማረጋገጫ አይደለም ሰዎቹ ትላንት እንጂ ዛሬ የላቸውም በታሪክ እንጂ በህይወት አይኖሩም
የታሪክ አፍቃሪ ናቸው የድሮን አፋቂ ናቸው ዛሬ መንፈስ ቅዱስ በልባቸው አይከታተልም ተተውታል በሰሩት ስራ ባደረጉት ተጋጥሎ በጣም ነው የሚኩራሩት አውና ለማዳዊነት ነው የሰርዴስ ችግር ለማዳይ ክርስትና ነው መንፈሳዊ ክርስትና ሳይሆን ለማዳይ ክርስትና ለማዳይ ክርስትና ለያንዳንዱ ነገር ፎርሙላ አላቸው ዛሬ ለመኖር አሁን የተነፈሳችሁት ዛሬን ክርስትና ለመኖር መንፈስ ቅዱስ አሁን ነው የሚያስፈልጋችሁ ራይት ነው አሁን ነው የሚያስፈልጋችሁ አሁን ዛሬ የኖራችሁ ትላንት ተንፈሳችሁ አይደለም ትላንት በነበረው ልምምዳችሁ ትላንት በነበረው አታችመንታችሁ አይደለም ክርስትና የምትኖሩ ዛሬ አሁን ራይት ነው ከመንፈስ ቅዱስ ጋር ባላችሁ ኢንቲሜሲ ነው ክርስትና ልትኖሩት የምትችሉት አለበለዚያ ክርስትና ራሱ ያለ መንፈስ ቅዱስ ቦሪንግ ነው የሚሆንባችሁ ምን ሊነካችሁ እንደሆነ አላቅም ሊነካችሁ እንደሆነ የቆመውን ልምምዳችሁን ሊያንቀሳቀሰው እንደሆነ ሊነካችሁ እንደሆነ አላቅም መንፈስ ቅዱስ ባሉት ጆቻችሁን አንሱና መጽናኛዬ አክመይነ ጉልበት ኃይሌ አማላጄ ነደጀኔ ባሉት ጆቻችሁን ከፍ አድርጉና አክማይሌ እንዳትሰለቹ ወደኛዬ መንፈስ ቅዱስ መጽናኛዬ የሆነ ነገራችሁ ሊሰራው ፈልጓል የሆነ ቦታ የሆነ ምርኳችሁ ሊመልሰው ፈልጓል አማላጄ ነደጀኔ አክማይሌ ወደኛዬ መጽናኛዬ መበርቻዬ Like he said.
ሃሌሉያ ኡቀት ኡቀት ጨምረው እምነት ከመያስጥሏቸው ሰዎች ተጠንቀቁ መረዳት ጨምረው የሚረዳቸውን ከመያስጥላቸው ተጠንቀቁ በዚህ ዘመን ቀደም እንዳልኳችሁ ነው ጠብቀዋል ጠብቀው የቀርሞ ትርጉም ይለው እሱ ነው ጠብቀው እና በዚህ ዘመን የተለመደው ነገር ምንድነው ሰዎች ውቀት እየጨመሩ እምነት ይቀንሳሉ ጊዜ እየጨመሩ ትጋት ይቀንሳሉና መረዳት ጨምረውባችሁ ከመረዳችሁ ከመያፋቷችሁ ሰዎች ተጠበቁ እምነታችሁን መንፈሳዊ ልምምዳችሁን ሞኝነት አርገው ሊያጣጥሉባችሁ ከመይፈልጉ አሜሪካንን በሉት አውሮፓን በመረዳት ባለጠግነት በጣም ልቀን ሄደናል ያሉት እነዛ ናቸው ቤተክርስቲያንን ፍሪዝ እንድታረክ ሽባ እንድትሆን ያረጋጉት መንፈስ ቅዱስን አባረሩት ከቤተክርስቲያን መጽሐፍ ቅዱስ ደግሞ ያለ መንፈስ ቅዱስ ፊክሽን ነው የህይወት መጽሐፍ አይደለም ስለዚህ በቃ መጨረሻ ላይ እንደዛ ሆ መነካታችሁን ከመያጣጥሉባችሁ ሰዎች ተጠበቁ መነካታችሁን ፕረዘንሱ እንዳይሰማችሁ ህልውናው እንዳይሰማችሁ መገኘቱ እንዳይሰማችሁ ይሄ ኖርማላይዝ ከመያረጉባችሁ የቸርችን አትሞስፌር ኖርማል ከመያረግባችሁ ተጠበቁ የቸርችን አትሞስፌር የቤተክርስቲያንን አትሞስፌር ኖርማላይዝ የሚያረጉባችሁ ዝም ብሎ ይሄ ካቢኔ ስብሰባ አይደለም ለሁሉ በክብር የሚገኝበት ነው ክርስቲናችሁም ራሱ ጌታ መስክሬ ፕሮቶኮላችሁን እንድትጠብቁ ከመነግሯችሁ ሰዎች እነግራችኋለሁ ፕሮቶኮላችሁን አንዳጠብቁ ማንንም በእግዚአብሔር ፊት ፕሮቶኮል የለውም ስሙኝ አንዷ ቤተክርስቲያን ከጣዖትና ከስተት ምርት ጋር ስትጋባ እቺ ቤተክርስቲያን ደግሞ መንፈስ ቅዱስን ጥላት ተኝታለች ጥሩ ነው ተከታታይ ትምርት ጥሩ ነው እኔ ማስተምራቸዋለሁ ከትምርት ወደ ትምርት ያለ መንፈስ ቅዱስ ግን ዝም ብሎ ድካም ነው ኢቭን ክርስቲናን መኖር ምን ይችላልበትን አቅም ራሱ ኢነርጂ ምናገኘው ከመንፈስ ቅዱስ ነው አንድ ጸሎትን ጸልያለን የመጨረሻ ከፍጆቻችሁን ለሰርዲስ ቤተክርስቲያን እንደተናገርካት ጌታ ሆይ ንሳ ግባ እንዳልክ ስለሰራነው አጥያት ብቻ ሳይሆን መስራት ሲጠበቅብን ስላልሰራነው መንፈሳዊ ስራ ምረት እንድታረግልን እንጸልያለን አሜን እንደሚገባ ስላላገለገልን ጌታው በመጣ ጊዜ ከባሪያው በሚጠብቀው ልክ ሳይደርግ ቢያገኝ ይቀጣዋል እንደሚል ሉቃስ ወንጌል ካንተ በተቀበልነው ምረት ልክ ስላላገለገልን ካንተ በተቀበልነው ደግነት ልክ ህይወት ልክ ክብር ልክ ስላላገለገልን ገና አላገለገልንም አገልግለልባችን ሙልቅ ብሏል አላገለገልንም መንፈሳዊ ስራ ስላልሰራን ምረት እንድታረግልን እንጸልያለን አሜን ጌታ ሆይ የማይገባን ስላደረግን ብቻ ሳይሆን የሚገባን ስላላደረግን ምረት እንጠይቃለን አሜን የሚገባን በቤተክርስቲያን የሚገባን በጉባኤ የሚገባን ለቅዱሳን የሚገባን ለዳኑት ላልዳኑስ የሚገባን ባለማድረጋችን ለናደርገው ከመይገባን በጣም 0 ምናምን ፐርሰንት ነው ያለነው ይሄ ብቻ አይደለም ጌታ ሆይ የተገባን ለናደርገው የተገባን ምረት እንለምናለን አሜን አንተ እንደምትፈልገው በምትፈልገው ልክ መለቀቅ እንድንችል ጸጋ እንዲበዛልን እንጸልያለን አሜን ጌታ ሆይ አድነን ስም አለ ነገር ግን ሞታል እንደሚል ከእንደዚህ አይነት ሁኔታ በጣም ታዋቂነን የመንፈሳዊነታችን ማረጋጋጫ ቴሌቪዥናችን አይደለም የተከታዮቻችን ብዛት አይደለም ፌስቡካችን አይደል ዩቲዩባችን አይደል ፎሎወሮቻችን አይደሉም በዚህ ሀገር መታወቃችን አይደለም የመንፈሳዊነታችን ማረጋጋጫ ሰፊ መሬት ማያዛችን አይደለም ትልልቅ ህንጻዎቻችን የመንፈሳዊነታችን ማረጋጋጫ ሊሆን አይችልም የትላንትና ገድላችን ድላችን የመንፈሳዊነታችን ማረጋጋጫ ሊሆን አይችልም ዛሬ አሁን በዚህ ሰከንድ በዚህ ማይክሮ ሰከንድ መንፈስ ቅዱስ በመካከላችን ተንቀሳቀስ አሜን በመካከላችን ተንቀሳቀስ አሜን
አንዱንም መሰባሰባችንን ያለ መንፈስ እንዳይሆን እንጸልያለን። አንዱም መሰባሰባችን ያለ ህልውና እንዳይሆን እንጸልያለን። አንዱም መሰባሰባችን፣ አንዱም አገልግሎታችን፣ አንዱም ህይወታችን፣ አንዱም ውሏችን፣ አንዱም እንቅስቃሴያችን ያለ አንተ ህልውና እንዳይሆን እንጸልያለን። አሜን። በመንፈስ ሙላን፣ አሜን። ሙላን፣ አሜን። ሙላን፣ አሜን። ስማችንን እንኑረው። በኢየሱስ ስም ስላስተማርከን ስላሳየህን እናመሰግናለን። እንባርካለን። ካንተ ጋር ይሆኑ ከመንፈስ ጋር ይሆኑ ዘመን ተሻጋሪ ይሆናሉ ስላልከን እናመሰግናለን። ክብር ላንተ ይሁን። ጌታ ሆይ በኢየሱስ ስም ጸልያለሁ። ፍጥረት ወደዚህ እንዲሰበሰብ ምንም እናረጋው ቴክኒክ ታክቲክ የለንም። ምንም እናረጋው መገኘት ብቻ ህልውና መንፈስ ብቻ ለሰው መልስ ነው። እኔ ለሁሉ መልስ መስጠት አልችልም። አቅሙም የለኝም ዕውቀቱም የለኝም። እግዚአብሔር መንፈስ ለሁሉ ግን አንተ መልስ አለ። አሜን። ለሁሉ መልስ አለ። አሜን። ለሁሉ መልስ አለ። አሜን። መገኘት ማደሪያን ይሙላው። አሜን። ህልውና በቅዱሳን መካከል በግርማ ይሁን። አሜን። ደመናህን ልቀቅልን። አሜን። ጉባኤው ሁሉ አሜን ይበል። አሜን። ደመናህን ልቀቅልን። ህልውናህን ስጠን። አሜን። ፕሬዘንስ ይሰማን። አሜን። መገኘት ይሰማን። አቤቱ ይሰማን። አሜን። የስተት ትምህርትና የኃጢአት ልምምድ የሚያስጨንቀንን ያህል ያንተ አለመገኘትም ያስጨንቀናል። አሜን። ያንተ አለመገኘት ያንተ ህልውና የማያስጨንቀን የስተት ትምህርት የሚያስጨንቀን ዛሬ በጣም ብዙዎች ነን። የኃጢአት ልምምድ የሚያስጨንቀን ብዙዎች ነን። ብዙዎች ነን። የዛሬዋ ቤተክርስቲያን በአንድ በኩል በስተት ትምህርትና በኃጢአት እናጣለች፣ በሌላ በኩል ደግሞ የስተት ትምህርትና ኃጢአት ልምምድ የለኝም ብላ በመኩራራት መንፈስን ግን ጥላ አደርጋለች። ጌታ ሆይ ከዚህ ከሁለቱም የሚጠብቅ መልአክ እንዲሰጠን እንጸልያለን። እናመሰግናለን። በኢየሱስ ስም አሜን።